ጤና ይስጥልን ውድ የፈታዴል ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ዕለት ሐሙስ የሰዓቱን መረጃ ነው። መንግስት የሶማሌላንዱን ስምምነት ሰርዟል በሚል በስፋት የተሰራጨው መረጃ አነጋጋሪ ሆኗል። የጠቅላይ ሚኒስትሩ ጽህፈት ቤት መረጃው ሐሰት ነው ሲል አስተባብሏል። መረጃው ዝርዝር አለው። በኢትዮጵያ አሜሪካ አምባሳደር ከነ አቶ ገዱ አንዳርጋቸው ጋር ተደረገ ስለተባለው የዋሽንግተን ውይይት በኢትዮጵያ አሜሪካ ኤምባሲ ማረጋገጫ ሰጠበት። ሶስት ወሳኝ ጉዳዮችም ተነስተው ውይይት ተደርጎባቸዋል ሲልም ሶስቱንም የውይይት ጭብጦች ዘርዝሯል። እኛም ለመሆኑ በኤምባሲው ማረጋገጫ የተሰጠባቸው የውይይት ጭብጦች ምንድናቸው የሚለውን በተመለከተ አካተን ይዘነዋል። ባሳለፍነው ሳምንት የሶማሊያን ድንበር በመጣስ ገብቷል ስለተባለ የኢትዮጵያ መከላከያ ሰራዊት ጉዳይ የኢትዮጵያ መንግስት ከቆይታ በኋላ ምላሽ ሰጠ። መንግስት በእርግጥ እንደተባለው ጦሩ ድንበር ጥሶ ገብቷል ወይስ አልገባም የሚለውን ጉዳይ በተመለከተ የተሰጠውን ምላሽ አካተናል። ህወሓት ከሰሞኑ ህጋዊ እውቅና ሊመለስ ነው። ከፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ተልኳል። አሁንም ድረስ ትጥቁን ያልፈታው ህወሓት ኃይል መሰረት ያደረገ እንቅስቃሴ ትቷል ተብሎለታል። ከፍትህ ሚኒስቴር ወደ ምርጫ ቦርድ ስለሄደው ደብዳቤ የምንላቸዋለን። ዲያስፖራውን ያስከፋል በተባለውና ውዝግብ በፈጠረው አዲሱ የንብረት ረቂቅ አዋጅ ላይ መንግስት ምላሽ ሰጥቷል። መረጃውን ዘርዘር አድርገን ይዘነዋል። ለሰዓት ስለቆየው አነጋጋሪ መፈንቅለ መንግስትም የምንላችሁ ይኖረናል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ስምምነቱ አልተሰረዘም። መንግስት የሶማሌላንዱን ስምምነት ሰርዟል በሚል በስፋት የተሰራጨው መረጃ አነጋጋሪ ሆኗል። የጠቅላይ ሚኒስትሩ ጽህፈት ቤት መረጃው ሐሰት ነው ሲል አስተባብሏል። በተለያዩ ማህበራዊ ሚዲያዎች ላይ የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገውን የመግባቢያ ስምምነት እንደሰረዘው ተደርጎ የሚሰራጨው መረጃ ሐሰተኛ ነው ሲል ትላንት ምሽቱን የጠቅላይ ሚኒስትሩ ጽህፈት ቤት ባጋራው መረጃ አመልክቷል። ሶማሊላንድ ከኢትዮጵያ መሰረተ ልማት ድርሻ እንዲሁም እንደ ሉዓላዊት አገር እውቅና ለማግኘት የባህር ጠረፍ ለመስጠት የመግባቢያ ሰነድ መፈራረሟ ይታወሳል። በስምምነቱ መሰረት ኢትዮጵያ የጦር ሰፈርና ወደብ ለማልማት 20 ኪሎ ሜትር የሚሸፍን የባህር ጠረፍ ተቀብላ በምላሹ ከኢትዮጵያ አየር መንገድ ድርሻ እንዲሁም እንደ አገር እውቅና ለመስጠት ከስምምነቱ መድረሷ ተዘግቧል። በትላንትናው ዕለት መንግስት የሶማሊላንዱን ስምምነት ሰርዟል በሚል በስፋት የተሰራጨው መረጃ ሲያነጋግር ቆይቷል። የጠቅላይ ሚኒስትር ጽህፈት ቤት ያወጣው መግለጫ አስመስሎ አንድ የተቀነባበረ የጠቅላይ ሚኒስትር ጽህፈት ቤት አርማ ያለበት መግለጫ በስፋት ተዘዋውሯል። ይኸው መግለጫ ኢትዮጵያ ከሶማሊያ ከተለየችው ክልል ከሶማሊላንድ ጋር የተፈራረመችውን የመግባቢያ ስምምነት እንደሰረዘችው፣ ኢትዮጵያ ከዩኬ ከጂ7 እና ከሌሎች ሀገራት ጋር ተወያይታ የሶማሊላንድን ሉዓላዊ አገርነት የምትደግፍበት ማስረጃ እንዳላገኘች፣ የኢትዮጵያ መንግስት ከአሁን በኋላ ህጋዊ ያልሆነ ስምምነት ከሶማሊላንድ ጋር እንደማያደርግ፣ ኢትዮጵያ የሶማሌላንድ ጉዳይ ሶማሊያ ስለሆነ ፖለቲካዊ ችግራቸውን በአንድ አገር ጥላ ስር እንዲፈቱ እንደምትተው የሚገልጽ ነው። ይህ ግን ፍጹም ሐሰተኛና መግለጫ የተቀነባበረ ነው ሲል የጠቅላይ ሚኒስትሩ ጽህፈት ቤት ትላንት ምሽቱን ባጋራው መግለጫ አመልክቷል። የጠቅላይ ሚኒስትር ጽህፈት ቤት በአገር ውስጥ በቀጠናዊና ዓለም አቀፋዊ ጉዳዮች መግለጫም ሆነ መረጃ የሚሰጠው በይፋዊ ጽህፈት ቤቱ ገጾች ላይ ብቻ እንደሆነ አክሎ ገልጿል። ሁሉም ሰው የጽህፈት ቤቱን ይፋዊ አርማ በመጠቀም ከሚሰራጩ እንደዚህ አይነት የውሸት መረጃዎች ይዘቶች ራሱን እንዲጠብቅ አደራ ብሏል። ወደ ቀጣይ መረጃ አለፍን። ስለ እነ ገዱ ውይይት የአሜሪካ ኤምባሲ ማረጋገጫ ሰጠ። በሶስት ጉዳዮች ውይይት ተደርጓል። ኤምባሲው የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በኢትዮጵያ አሜሪካ አምባሳደርና ሌሎች የአሜሪካ ፖለቲከኞች ጋር ተገናኝተው መክረዋል በሚል ከሰሞኑ መረጃዎች ሲወጡ የቆዩ ሲሆን ኤምባሲው ማረጋገጫ ሰጥቶበታል። በኢትዮጵያ አሜሪካ ኤምባሲ በኤክስ ገጹ ባጋረው በዚሁ መረጃውም አምባሳደር እርቪን ማሲንጋ ከቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና ከቀድሞ የሰማያዊ ፓርቲ መሪ ኢንጂነር ይልቃል ጌትነት ጋር ተገናኝተው የመከሩ መሆኑን አስታውቋል። ይህ የኤምባሲው መረጃ ውይይቱን በዋሽንግተን ዲሲ የተካሄደ መሆኑን አክሎ ውይይቱን በሶስት መሰረታዊ ጭብጦች ላይ ተመስርቶ የተካሄደ ነው ሲልም ነው ያስታወቀው። የመጀመሪያው በኢትዮጵያ ብሔራዊ ምክክር ኮሚሽን ዙሪያ ሲሆን፣ ሌላኛው ደግሞ ወቅታዊውን የኢትዮጵያ ሁኔታ የተመለከተ ነበር ሲልም ኤምባሲው በዚሁ መረጃው አስታውቋል። በሶስተኛ ደረጃም አሜሪካ አንድነቷ ለተጠናከረ ሰላማዊት ኢትዮጵያ ማበርከት በሚገባት እገዛ ዙሪያም ውይይት የተደረገ መሆኑን ይኸው በኢትዮጵያ አሜሪካ ኤምባሲ የለቀቀው መረጃ አመልክቷል። በኤምባሲው መረጃ በኩል የተባለ ነገር ባይኖርም በዚህ ውይይት ላይ በእነ አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በኩል አሁን ባለው ሁኔታ በኢትዮጵያ የሽግግር መንግስት ያስፈልጋል በሚል ሀሳብ የሰጡ መሆኑም ነው የታወቀው። ወደ ቀጣይ መረጃ አለፍን። መንግስት ገባ ስለተባለው ጦር ዝምታውን ሰበረ። የሶማሊያን ድንበር ጥሶ ገባ ስለተባለው የኢትዮጵያ መከላከያ ሰራዊት ጉዳይ የኢትዮጵያ መንግስት ምላሽ ሰጠ። የሶማሊያን ድንበር ጥሶ ገባ ስለተባለው ጦር በሚዲያዎች መረጃዎች ሲሰራጩም ሆነ በሶማሊያ መንግስት በኩል ክሱ ሲቀርብ በመንግስት በኩል የተሰማ ምላሽ አልነበረም። ሆኖም መንግስት በውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነብዩ ተድላ አማካኝነት ለቢቢሲ በሰጠው ማብራሪያም
የኢትዮጵያ መንግስት ጦር ወደ ሶማሊያ ግዛት ዘልቆ ገብቷል የሚባሉን ጉዳይ በጥብቅ አስተባብሏል። ባሳለፍነው ሳምንት ከ3000 እስከ 4000 የሚሆነ የኢትዮጵያ ጦር የሶማሊያን ድንበር በመጣስ በደቡባዊ ሶማሊያ የምትገኘው ሂራን ግዛት ገብቷል የሚሉ መረጃዎች ሲሰራጩ ቆይተዋል። ከመረጃዎቹ መሰራጨትም ባለፈ የሶማሊያ መንግስት በተባበሩት መንግስታት መድረክ የኢትዮጵያ መንግስትንም የከሰሰበት ሁኔታም ታይቷል። ሶማሊያ ክሷን ያሰማቸው የመንግስታቱ ድርጅትና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኔ 17 ቀን 2016 ዓ.ም ስብሰባ ላይ ነበር። በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን የኢትዮጵያ ወታደሮችን ድንበር ጥሰው ገብተዋል፣ ወታደሮቹ በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች፣ እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም ነበር አምባሳደር አቡበከር ኡስማን በኢትዮጵያ መንግስት ላይ ክሳቸውን ያሰሙት። በዚሁ ዙሪያም ለቢቢሲ ማብራሪያቸውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ኢትዮጵያ በአፍሪካ ህብረት የሽግግር ተልእኮ አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች በመጥቀስ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ሲሉም ነው የተናገሩት። ስለዚህም በሶማሊያ በኩል እንደተባሉ ድንበር ተሻጋሪ የሆነ ኦፕሬሽን አልተካሄደም ሲሉ ነግረውኛል ያለው ቢቢሲ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት ተደርጓልም ማለታቸውን አክሏል። በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረ ኢትዮጵያ ኃይል ቦታ መቀየር፣ ከአንድ የጦር ሰፈር ወደ ሌላው መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ የተናገሩ መሆኑንም ይኸው የቢቢሲ ዘገባ አክሎ አመልክቷል። በቅርቡም ይኸው መደበኛ እንቅስቃሴ ነበር ሲሉም ቃል አቀባዩ ገልጸውልኛል ያለው ቢቢሲ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቀሳ መሰንዘራቸውንም አክሏል። የሶማሊያ መንግስት አሁን ባለው ሁኔታ የሀገሪቱ ፕሬዚዳንት መቀመጫ ከሆነው ቪላ ሶማሊያ ውጭ ያለውን የሶማሊያ ግዛት የሚቆጣጠር መንግስት አይደለም በማለትም አምባሳደር ነብዩ ተድላ መናገራቸውን ቢቢሲ በዚሁ ዘገባው አክሏል። ወደ ቀጣይ መረጃ አለፍን። ህወሓት ከሰሞኑ ህጋዊ እውቅናው ሊመለስ ነው። ከፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ተልኳል። ፍትህ ሚኒስቴር ለምርጫ ቦርድ ሰኔ 17 2016 በጻፈው ደብዳቤ መሰረት ህወሓት አዲስ በተሻሻለው አዋጅ መሰረት እንዲመዘገብ ተፈቅዶለታል። ህወሓት መሳሪያ አንስቶ መንግስትን የተዋጋ ስብስብ በመሆኑ ቀድሞ የፓርቲዎች ምዝገባ ህግ መሰረት እውቅናው ተነፍጎ ነበር። ፓርቲው እንደ አዲስ እንዲመዘገብ አሊያም ጉዳዩን ወደ ችሎት ወስዶ እንዲከራከር ምርጫ ቦርዱ ምክረ ሀሳብ አቅርቦ ነበር። ህወሓት በፕሪቶሪያ ስምምነት ከመንግስት ጋር የተደራደርኩት ባለኝ የፓርቲ እውቅና ነው፣ እንደገና አልመዘገብም ማለቱ ይታወሳል። የኋላ ኋላ የታጠቁና መሳሪያ ያነሱ ኃይሎች ተመልሰው ወደ ህጋዊ ፖለቲካ መስመር የሚገቡበት ህግ ረቆ በፓርላማ መጽደቁ ይታወሳል። ይህም በህወሓት ቤት ከፍተኛ ደስታ የፈጠረ ነበር። የፍትህ ሚኒስቴር ይህንን አዲስ ህግ ተከትሎ ፓርቲው ህጋዊ እውቅና እንዲመለስለት ለምርጫ ቦርድ ደብዳቤ አስገብቷል። ሰኔ 17 ከፍትህ ሚኒስቴር ለምርጫ ቦርድ በተላከው ደብዳቤ በልዩ ሁኔታ ፓርቲው ምዝገባ እንዲደረግለት ይጠይቃል። ህወሓት ኃይልን መሰረት ያደረገ የአመፅ ተግባር ላይ በመሳተፉ ምክንያት ጥር 10 ቀን 2013 ምርጫ ቦርድ ባሳለፈው ውሳኔ ፓርቲው ህጋዊ ሰውነት መሰረዙን የፍትህ ሚኒስቴር ደብዳቤ ያስታውሳል። ሆኖም ፓርቲው ኃይልን መሰረት ያደረገ ተግባሩን በማቆም ህገ መንግስታዊና ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ በመሆኑ በተሻሻለ የፓርቲዎች ምዝገባ ስነ ምግባር አዋጅ መሰረት በልዩ ሁኔታ እንደ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ ፍትህ ሚኒስቴር በደብዳቤ ጠይቋል። ህወሓት ከአመፅ አርቋል ቢባልም በራያና ጠለምት ባለፉት ወራት እስከ ሰኔ 30 ግዛቶቹን ጠቅልሎ ለመያዝና የተመሰረተውን የአማራ ክልል አስተዳደር ለማፍረስ ታጣቂዎች ሲያሰማራ ታይቷል። ህወሓት አሁንም ድረስ ከ200,000 በላይ ታጣቂዎች እንዳሉት ራሱ በይፋ የሚናገረው ነው። መንግስት ህወሓት ታጣቂዎቹን እንዲበትን ሲጠይቅም ይሰማል። በራያና አካባቢ ህወሓት ታጣቂ በፈጸመው ግድያና እንግልት የተማረረው ህዝብ ከአንድም ሁለት ጊዜ ተቃውሞ መውጣቱ የሚታወስ ነው። ታዲያ ህወሓት አሁን የግጭት ምክንያት በሆነበት እንዲሁም ታጣቂውን ባላስፈታበት ሁኔታ አቻኩሎ የፓርቲነት ህጋዊ ሰውነቱ እንዲመለስ ሊደረግ መሆኑ የሚያስተዛዝብ ሆኗል። በቀጣይ መረጃ በቢራ ምርቶች ላይ ታክስ ጭማሪ ተደረገ። መንግስት በቢራና በትንባው ምርቶች ላይ ጣለውን ኤክሳይዝ ታክስ በመከለስ ከዚህ ቀደም ከነበረው የክፍያ ምጣኔ ላይ ጭማሪ ያደረገ መሆኑ ታወቀ። ዘገባውን ያሰራጨው ካፒታል ጋዜጣ እንዳስታወቀው ከሆነ የገንዘብ ሚኒስቴር በቁርጥ በተጣለ ኤክሳይዝ ታክስ ማስከፊያ ምጣኔ ላይ ባደረገው ማስተካከያ በቢራ የትንባሁ እንዲሁም የፕላስቲክ ከረጢት ምርቶች ላይ ጭማሪ አድርጓል። ከአንድ ዓመት በኋላ በተከለሰው ኤክሳይዝ ታክስ ላይ ውሃን ሳይጨምር ቢያንስ ከክብደቱ 75% የሚያለው በአገር ውስጥ ግብዓት የተመረተ ቢራ 30% ወይም 21 ብር በሊትር ከሁለቱ ከበፊቱ 30% ወይም 8 ብር በሊትር ጭማሪ የተደረገበት መሆኑን ነው ዘገባው አክሎ ያስታወቀው።
የሚፈሉ መጠጦች ማለትም ሲዳር፣ ፔሪ፣ ኦፓክ ቢራ፣ የሩዝ አልኮል መጠጦች እንደዚሁም የሚፈሉ መጠጦችና የአልኮል አልባ መጠጦች ድብልቅ፣ ስታውት፣ ሌሎች ከቢራ ጋር ተመሳሳይ የሆኑ መጠጦች፣ ዱቄት ቢራ የአልኮል ይዘታቸው ከ7% ያልበለጠ 40% ወይም 28 ብር በሊትር ሲሆን ከበፊቱ 80% ጭማሪ ያሳየ መሆኑ ተመላክቷል። ሙሉ በሙሉ በሀገር ውስጥ ተመርቶ በበቀለ ገብስ የተመረተ ቢራ 35% ወይም 23 ብር በሊትር እንዲሆን ሲደረግ ከበፊቱ 35% ወይም 9 ብር በሊትር ብልጫ ያሳየ መሆኑን የታወቀው። ከዚህ ቀደም 20 ፍሬ ሲጋራ 30% እና 5 ብር የነበረው የክፍያ መጠን በተሻሻለው መመሪያ 30% እና 20 ብር ያለ መሆኑን ያመለከተው ካፒታል፣ ሌሎች የትንባው ምርቶች በኪሎግራም 30% እና 250 ብር ከነበረበት ወደ 30% እና 644 ብር እንዲሆን ተደርጓልም ሲል ነው ያስታወቀው። በተመሳሳይ ፕላስቲክ ከረጢት ወይም ፌስታል 40 ብር በኪሎግራም የነበረው 103 ብር መሆኑን ካፒታል ከመመሪያው መመልከች እያለውም ብሏል። በቀጣይ መረጃ፣ መንግስት ዲያስፖራን ያስከፋል ስለተባለው አዋጅ። ሰሞኑን ለኢትዮጵያ ሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ መያዙ ይታወቃል። ይኸው ረቂቅ አዋጅ የሚጸድቅ ከሆነ 10 ዓመት ወደኋላ ተመልሶ ተፈጻሚ ይሆናል ነው የተባለው። ይህ አዋጅ በቢሊዮን ዶላር ወደ አገር ውስጥ የሚልከውን የዲያስፖራን ያስከፋል፣ እንዲሁም በቂ ጥናት ሳይደረግበት የተመራ ነው በሚል በርካታ ትችቶችን ሲያስተናግድ ቆይቷል። ይህንን አዋጅ በተመለከተ ጋዜጣዊ መግለጫ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የንብረት የማስመለስ አዋጁ ጤናማ፣ ፍትህ የሆነ በህግ ስርዓት የሚመራ ኢኮኖሚያዊ እንቅስቃሴ እንዲኖር ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል። የንብረት ማስመለስ ረቂቅ አዋጅን አስመልክቶ ከህብረተሰቡ የሚነሱ የተለያዩ ጥያቄዎች ላይ የፍትህ ሚኒስቴር ማብራሪያ እንዲሰጥበት ባዘጋጀው በዚህ መድረክ ላይ የፍትህ ሚኒስትሩ እንደገለጹት የንብረት ማስመለስ ረቂቅ አዋጁ 4 መሰረታዊ ዓላማዎችን መሰረት ያደረገ ነው። ኢኮኖሚያዊ ወንጀሎች እየተበራከቱ በመምጣታቸውና ሰዎች ኢኮኖሚያዊ ጥቅም ለማግኘት ሲሉ ወደ ወንጀል እየሄዱ በመሆኑ ንብረታቸው የሚወረስ መሆኑን ካወቁ ወደ ወንጀል እንዳይገቡ ያደርጋል ተብሎ ስለሚታመን በወንጀል ጥቅም እንዳያገኙ ለማድረግ ነው ሲሉ አመልክተዋል። ሚኒስትሩ አክለውም በተለያዩ አገሪቱ ህጎች ውስጥ ሀብት ማስመለስን አስመልክቶ የተቀመጡ ድንጋጌዎችን ወደ አንድ አምጥቶ በወንጀል የተገኘ ሀብትን ለማስመለስና ሰዎች በወንጀል ሀብት አግኝቶ በአንዱ ህግ የተከሰሰ ሰው ሀብት የሚመልስበት በሌላ የተከሰሰ ደግሞ ሀብት የማይጠየቅበትን አሰራር በማስቀረት ወጥ የሆነ ሀብት የማስመለስ ስርዓት ለመዘርጋት ያስችላል ብለዋል። ዶክተር ጌዲዮን ሁሉን አቀፍ የተሟላ ምንጭ ያልታወቀ ሀብትን በሁሉም አካላት ላይ ተፈጻሚ ለማድረግ እስካሁን ባሉት ህጎች የመንግስት ሰራተኞችና ኃላፊዎች እንዲሁም የህዝባዊ ድርጅት ሰራተኞችና ኃላፊዎችን ብቻ የሚመለከት እንደነበር፣ ይህ አዋጅ ይህንንም የማስተካከል ዓላማ አለው ብለዋል። ከዚህ በተጨማሪ ህጉ እንደ ሀገር ኢትዮጵያ ዓለም አቀፍ ግዴታን ለመወጣትና ዓለም አቀፍ መስፈርቶችንም ለማሟላት ያስችላታል ሲሉ የፍትህ ሚኒስትሩ አብራርተዋል። የሀብት ማስመለስ ህጉ 8 ክፍሎችና በ51 አንቀጾች ተከፋፍሎ የተዘጋጀ መሆኑን ያነሱት ዶክተር ጌዲዮን ህጉ ሲዘጋጅ በኢትዮጵያ እስካሁን ያሉ ህጎችን መሰረት ያደረገና የሌሎች ሀገራትንም ተሞክሮ ያገናዘበ እንደሆነ ጠቁመዋል። በህጉ ላይ በተለያየ መልኩ የሚነሱ ጥያቄዎች እንዳሉ ያነሱት ሚኒስትሩ ከሚነሱ ጥያቄዎች አንዱ ህጉ ወደ ኋላ 10 ዓመት ይሄዳል፣ ይህ ከህገ መንግስቱ ጋር ይጋጫል የሚል እንደሆነና በህገ መንግስቱ የወንጀል ህግ ወደ ኋላ ሄዶ እንደማይሰራ እንጂ የፍትሐ ብሔር ህግን አይጠቅስም ብለዋል። ረቂቅ ህጉ ዲያስፖራውን ለመጉዳት ተብሎ የተዘጋጀ ነው እየተባለ የሚነሳውን ጥያቄም ህጉ በላቡ በወዙ ሰርቶ ወገኑና ቤተሰቡን የሚደጉመው ዜጋ ላይ ያተኮረ አለመሆኑንና በዲያስፖራው ላይ ምንም አይነት አሉታዊ ተጽዕኖ እንዳያደርስ ጥረት እንደሚደረግም አንስተዋል። ረቂቅ ህጉ ለህዝብ ተወካዮች ምክር ቤት የቀረበ እንደሆነና ገና ውይይት የሚደረግበት እንደሆነ የተናገሩት ሚኒስትሩ ከዲያስፖራ ጋር ተያይዞ ጥንቃቄ ሊደረግ የሚገባው በሀገር ውስጥ ምንጩ ያልታወቀ ሀብት አፍርቶ ዘመድ ከውጭ ልኮልኝ ነው በሚል ማምለጫ ቀዳዳ እንዳይፈጥር መሆን አለበት ብለዋል። በመጨረሻው መረጃችን፣ ለሰዓታት የቆየ መፈንቅለ መንግስት ከሸፈ። በደቡብ አሜሪካ የምትገኘው ቦሊቪያ ትላንት ለሰዓት የቆየ የመፈንቅለ መንግስት ሙከራ ተደርጎ መክሸፉ ተሰምቷል። ወታደሮች የፕሬዝዳንቱ ቤተ መንግስት ጥሰው በመግባት ግልበጣ ሞክረው ሳይሳካ ቀርቷል። ትላንት የፕሬዝዳንቱ ቤተ መንግስቱን በኃይል ሰብረው ገብቶ የወረሩት ወታደሮች ከቤተ መንግስቱ አካባቢ መሄዳቸው ተሰምቷል። ፕሬዝዳንት ሉዊስ አርሴ ወታደሮችን እየመሩ ቤተ መንግስት የገቡትን የሰራዊቱን አዛዥ ጄኔራል ጆዋን ጆሴ ዙኒጋን ከስልጣን አውርደው በሌላ ተክተዋል። አዲሱ የሰራዊት አዛዥ ጆሴ ዊልሶን ሳንቼዝ ሁሉም ቤተ መንግስት የመጡ ወታደሮች ወደ የመጡበት ወታደራዊ ሰፈር ወይም ክፍል እንዲመለሱ አዘዋል። ይህን ተከትሎም ወታደሮቹ በስፍራው ለቀው ሄደዋል። ፕሬዚዳንት አርሴ አዲስ የአየር ኃይል አዛዥና የባህር ኃይል አዛዥም ሾመዋል። ፕሬዚዳንቱ ወታደሮች ቤተ መንግስቱን ሰብረው መግባታቸውንና መውረራቸውን ተከትሎ ህዝቡ በነቂስ ተደራጅቶ ወደ ጎዳና እንዲወጣና የመፈንቅለ መንግስት ሙከራ እንቅስቃሴውን እንዲያከሽፍና ዴሞክራሲውን እንዲያስጠብቅ ጥሪ አቅርቦ ነበር። በዚህም በርካቶች የአገሪቱን ባንዲራ ይዘው በቤተ መንግስቱ አካባቢ ተሰብስበው ነበር። ፕሬዚዳንቱ ሙከራው መክሸፉን ተከትሎ ህዝቡን በእጅጉ አመስግነዋል። ወታደሮችን እየመሩ ቤተ መንግስት የገቡት ጄኔራል ጆዋን ጆሴ ዙኒጋንም
ምንም እንኳን የመፈንቅለ መንግስቱ መሪ ነኝ ብለው በግልጽ ባይናገሩም ጥፋት ይቁም፣ አገራችንን ወደ ድህነት መምራት ይቁም፣ ሰራዊታችንን ማዋረድ ይቁም ሲሉ ተደምጠው ነበር። ጦሩ ዴሞክራሲ ወደ ነበረበት ለመመለስና የፖለቲካ እስረኞችን ነጻ ለማድረግ እንደሚጥርም ሲናገሩ ተደምጠዋል። ዙኒጋን አዲስ የሚኒስትሮች ካቢኔ እንደሚቋቋም፣ ካሁን በኋላ አገሪቱ አሁን ባለው መንገድ እንደማትቀጥልም ገልጸው ነበር። ጀነራል ዙኒጋን ከሽፏል ከተባለው የመፈንቅለ መንግስት ሙከራ በኋላ ቀጣይ ዕጣ ፈንታቸውንና በምን ሁኔታ ላይ እንደሚገኙ ለጊዜው አልታወቀም። ቦሊቪያ በደቡብ አሜሪካ የምትገኝ ከ12 ሚሊዮን በላይ ህዝብ የሚኖርባት ሀገር ናት። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።